መጽሐፍ ቅዱስ ሲናገር አንድ ሰው ተኝቶ በመኝታው ላይ ክፉ የሚያስብ ሰው ነገ የሚነጋለት ቀን ያንን ያሰበውን ሀሳብ ለመፈጸም ሀይል በእጁ ነው ይላል ልክ እንደዚሁም ደግሞ እኔናናምተ ዛሬ በልባችን የምናስበው መልካም ነገር ተጠራቅሞ ነገ ሲነጋልን ነጋችን በራሱ ምንም ነገር የለውም ብለናል በልባችን ላይ ያለውን ነገር የምንፈጽምበት ፕላናችን የምናደርግበት እግዚአብሔር እድልን የሰጠን ስለዚህ ዛሬ ላይ ያልሰበሰብነውን ነገር ነገ ስለማንኖር ነገ የሚባል ቀን ደግሞ አለ ስለዚህ እኔና እናምተ እግዚአብሔር ፈጠረንና በዘመናት ዳርቻን አኖረልን የምንኖርበት ዘመን በእግዚአብሔር የተወሰነልን ነው የተወሰነ ልንምላችሁ በዚህ ዘመን በዚህ ምድር ላይ እንድንኖር እግዚአብሔር አስቀድሞ ለእኔና ለናንተ ዳርቻ ናብጀልን ከዚህ አሁን ካለንበት ቤተሰብ እንድንወለድ አደረገን እግዚአብሔር ይመስገን የሚቀጥለውን ቀን ግን ምንኖረው እኛ እጅ ላይ ተሰጥቶናል ስለዚህ ዳዊት በዘመኑ በራሱ ዘመን ነው ያገለገለው ግን የእግዚአብሔርን ሀሳብ ነው እኔና እናንተም ዘመን ተሰጥቶናል ስለዚህ 2015 ባዶ ነው እኔና እናንተ ግን በልባችን ያከማቸነው እውነት የምንኖርበት የታጠቅነውን ነገር እግዚአብሔር የሰጠንን ነገር የምንኖርበት ዘመን ስለሆነ ለዘመኑ ንቃት ያስፈልገናል የምንነቃው እኔና እናንተ ነን እኔና እናንተ ደግሞ ሁልጊዜ መንቃት ያለብን ለእግዚአብሔር ሐሳብ ነው ለምን የእግዚአብሔር ሐሳብ መጽሐፍ ቅዱስ ሲናገር ከላይ የመጣው ከሁሉ ይበልጣል ይላል ስለዚህ በሚበልጥ ነገር ለመኖር የሚበልጠውን የሰማይን ሐሳብ የሰማይን ፕላን የእግዚአብሔርን እቅድ በልባችን ካደረግን የእግዚአብሔር እቅድን የምንኖርበት 2015 ድንቅ ዘመን ነው ስለዚህ ዘመኑን በመንፈሳዊ መረዳት እኔና እናንተን ሁሉን ነገር የምንለውጠው ስለዚህ ለመለወጥ መጀመሪያ እኔና እናንተ መለወጥ አለብን እኔና እናንተን ደግሞ የሚለውጥ ሌላ ሀሳብ አይደለም የሚለውጠን የእግዚአብሔር ሀሳብ ነው ስለዚህ ዛሬም እድሉን አግኝቻለሁ ይህንን ለማስታወቅ ወይም ደግሞ የእግዚአብሔርን ሀሳብ ለመናገር እኔ በልቤ ላይ እየተሰማኝ ያለው ለቤተ ክርስቲያናችን ወይም ደግሞ እኔ ያስኩት መልእክት ብቁ መሆን ባለፈውም ሳምንት ነካክቸዋለሁ ዛሬ በስፋት እንነጋገራለን ብቁ መሆን ለማንኛውም ነገር ብቃት እግዚአብሔር ጸጋ ብቃታችን ነው ስለዚህ በቆምንበት በሄድንበት በተጠየቅንበት ቦታ ላይ ሁሉ መልስን የምንሰጥበትን ብቃት ከእግዚአብሔር ዘንድ ተቀብለናል ይህንን ብቃት ደግሞ እናንተ በእውቀት መታጠቅ አለብን ወይም አእምሯችንን ማደስ አለብን ለየትኛው ነገር ለብቃታችን እንድናድስ መጽሐፍ ቅዱስ የያዛችሁ ሁለተኛ ቆሮንጦስ ሁለተኛ ቆሮንጦስ ምዕራፍ ዘጠኝ እስቲ መጽሐፍ ቅዱስ የያዛችሁ መጽሐፍ እንዳንድ ቅዱሳችሁን ወደ ላይ ከፍ አድርጉልኝ መጽሐፍ ቅዱስ የያዛችሁ እሺ ያለያዛችሁ እርግጠኛ ለመሆን ነው አንዳንዶቻችሁ ጋር በኋላ እንነጋገራለን ሁለተኛ ቆሮንጦስ ምዕራፍ ዘጠኝ ቁጥር ስምንት የሚናገረው ወይም ደግሞ ኮንቴክስት አውዱ የሚባለው ስለ መዝራትና ስለ ማጨድ ህግ ነው የሚናገረው ከቁጥር ስድስት ጀምሮ ይና አስታውሱ ጥቂት የዘራ ጥቂት ያጭዳል ብዙ የዘራ ብዙ ያጭዳል እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳል ካለ በኋላ ቁጥር ስምንት ላይ በደንብ ፎከስ አድርገን እንድነጋገር የፈለግኩት ሁል ጊዜ መቼ መቼ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋውን ሁሉ ሊያበዛላችሁ ይችላል እኔ ለምፈልገው የልቤ ሀሳብ የሚሄድልኝ እንዳልኳችሁ ጥቅስ ይህንን አግኝቻለሁ ለእናንተም በዚህ ሀሳብ የሚቀጥለውን አመት የሚቀጥለው ዘመናችሁን እንድትቃኙት ይህንን ዛሬ ጊፍት አድርግ ይሰጥቻቸዋለሁ እናንተ በተለያየ መልኩ ልትረዱት ትችላላችሁ እግዚአብሔር በሚያስተምራችሁ ነገር ግን ሁል ጊዜ በሁሉ የሚለውን በደንብ እንድታሰምሩበትና እንድታዩት ትፈልጋለሁ ለምን ነው ሁሉ ካለ ይካለ ሁሉ ነው ከዛ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ከዛ የሚቀጥለው ስቴፕ ለበጎ ስራ ሁሉ እንድትተርፉ እንደዚህ አይነት ሰው በምድር ላይ የለም ሁል ጊዜ? የሚያስፈልገውን ነገር ሁሉ አግኝቶ ለበጎ ስራ ሁሉ የተረፈ ማንም ሰው የለም በምድር ላይ ብታዩት ሁሉ ሰው ጉድለት አለበት ሁሉ ሰው አንዳንድ ጊዜ ይሞላለታል አንዳንድ ጊዜ አይሞላለትም የሚፈልገውን ነገር ሁል ጊዜ በሁሉ ስፍራ ሁል ጊዜ ያገኘ ሰው በምድር ላይ የሰው ልጅ ከወደቀ በኋላ ያገኘ ማንም ሰው የለም ለዚህ ነው እንደዚህ ይሆን ዘንድ ግን የሚያስችላችሁ የእግዚአብሔር ጸጋ የሚባል ነገር አለ በሁሉ ቦታ በሁሉ ስፍራ የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋውን ያበዛላችኋል ከዚህ በኋላ ያለውን ዘመኔን ሳየው ወይም ደግሞ ባለፈው ሳምንት ከዛም በፊት እያየው እያየው ወደ ልቤ የመጣው ነገር አንድ ነገር ነው አንዳንድ ጊዜ በምድር ላይ ስትኖሩ አንዳንድ ነገሮች ይጎላቸዋል የማወራው ፕራክቲካል ነገር ነው በስጋት ስንኖር አንዳንድ ጊዜ ጥበብ ይጎልናል ለዛ ነው ጥበብ ስለጎደለን በጎደለን ነገር ፌል የምናደርገው አንዳንድ ጊዜ ገንዘብ ይጎልናል አንዳንድ ጊዜ ትጋት መስጠት የሚባሉት ነገሮች ቴክኒካሊ እየጎደሉን ስላለ ነው በብዙ ነገር ፌል አደረገን የምንለው ወይም ደግሞ ዛሬ ብዙም ደስተኛ አልነበርኩም የምንለው የእግዚአብሔር ሀሳብ ግን ይህ አይደለም የእግዚአብሔር ሀሳብ ሁልጊዜ ጊዜ በሁሉ ስፍራ የሚያስፈልገንን ሁሉ እንድናገኝ ብቻ አይደለም ለበጎ ስራ ሁሉ ለምን እግዚአብሔር ፕላኑ ከዚች ያለፈ ነው ከኔና ከእናንተ ኪስ ከኔና ከእናንተ ፍላጎት ያለፈ ነው እንደዚህ የሚኖር ሰው የተባረከ ሰው ብቻ እንደዚህ አይነት ሰው ግን አንድ ጊዜ አይተናል ኢየሱስ ይባላል በምድር ላይ በተገለጠ ሰዓት ሁሉ ጊዜ አይታችሁት ከሆነ በሁሉ ስፍራ የሚያስፈልገውን ሁሉ ያገኘ እሱ ነው እንደምናውቀው አካውንት ውስጥ ብዙ ነገር የለም ወይም ደግሞ ያስቀመጠው ዲፖዚት ያደረገው ነገር የለም ብዙ ነገር ተርፎት ብዙ ቤት ብዙ የሆነ ነገር አስቀምጦ አናይም ግን በተገኘበት ቦታ ሁሉ የሚያስፈልገውን ነገር አግኝቶ ለሌሎችም ሲተርፍ አይተነዋል ባለፈው እንደተነጋገር ነው መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ ሁለት ላይ ኢየሱስ ክርስቶስ በስጋ በነበረበት ወቅት ላይ ሰርግ ቤት እንደሄደ አይተናል ሰርግ ቤት ሲሄድ እንደ ማንኛችንም ሰው ተጠርቶ ነው ሄደው በቃ ሰርግ ቤት ሄጄ ታምራት አደርጋለሁ በሚል አይደለም ሄደው እንደ ማንም ሰው በሰርግ ቤቱ ሲገኝ ሰርግ ቤቱ ላይ አንድ እጥረት ተገኘ እዛ ቦታ ላይ እጥረት መገኘቱ ብቻ አይደለም ሰዎቹ አንድ ነገር አውቀዋል ወደ ኢየሱስ ክርስቶስ መጡ መጀመሪያ ወደ ማርያም መጡ ከዛ እሱ የሚላችሁን ስሙ አንድ መፍት አለ። እሱ በሁሉ ቦታ የሚያስፈልገውን ነገር ሁሉ አግኝቶ ለሌላ ሰው የሚተርፍ አቅም ያለው እሱ ነው አለች ወይም ደግሞ እሱ የሚላችሁን ሰምታችሁ ካደረጋችሁት ውጤት ይመጣላል ከዛ ኢየሱስ ተጠየቀ አንድ ነገር የሰዎችን ጉድለት የሚሞላው በዛ ሰዓት እሱ ነው ከዚህ በፊት አስቀድሞ ያዘጋጀው ወይን ጠጅ የለም እንደዚህ ነው አይደል የጠመቀው በቤቱ ያደረገው ነገር የለም በተጠየቀ ሰዓት ግን የሚያስፈልገውን ነገር አግኝቷል በሁሉ ቦታ ለበሽታ ብዙ በሽተኞችን ወደሱ እሱ ያመጡ ነበር አለ ከዛ ሰው ሁሉንም ፈወሳቸው ይላል ስንት ሰው ፈወሰ ወደ እሱ የመጣ ሰው ሁሉ ይፈወስ ነበር ወደሱ እሱ የመጣ ጥያቄ ሁሉ መልስ ያገኝ ነበር ዛሬ ያ ማንነት ለእናንተ ተሰጥቶናል ወደ ልባችን ስንመለከት ወደ አቅማችን ወደ ሰጠን ወይም ደግሞ ጸጋ ወደሚባለው የእግዚአብሔር አቅም ካየን ያ ጸጋውን ያበዛላችኋል ጸጋ ይበዛልን እኔና እናንተ ይህ ጸጋ ግን በሕይወታችን ምን ሊሰራ እንደሚችል አቅም ውስጥ ከምን እንደሆነ ተረድተን በዛ ጸጋ ካልተጠቀምን ከጸጋ እውቀት እንጎድላለን ጸጋው ግን በእና በእናንተ ውስጥ ሙሉ ነው ስለዚህ ይህ ቦታ ላይ የሚያስተምረን ሁል ጊዜ ትንፋሽ እንዳያጥረን አደል ሁሉ ጊዜ ለተጠየቅነው ነገር መልስ እናገኝ ዘንድ በጥበብ ሊሆን ይችላል በአገልግሎታችን በሁሉ አቅጣጫ ሙሉዋን እንድንሆን ሙሉ የሚያደርግ የእግዚአብሔር ጸጋ ተቀብለናል። ጸጋው አለምን ማዳን ይችላል አደል በሁሉ አቅጣጫ ብቁ ነው ብቁ የሚያደርገን ጸጋ ተቀብለናል። ስለዚህ የሚከተለውን አመት ስንመለከት ከራሳችን አቅም ከራሳችን ችሎታ ሳንነሳ አንድ ችሎታ አንድ አቅም በኔና በእናንተ ውስጥ አለ ያም የእግዚአብሔር ጸጋ ይባላል ጸጋው ሙሉ አድርጎናል ለዚህ ነው ዮሐንስ ወንጌል ላይ እሱን ቃል ላንብብ ዮሐንስ ምዕራፍ አንድ ዮሐንስ ወንጌል ምዕራፍ አንድ ከቁጥር 16 ጀምሮ ከቁጥር 16 ጀምሮ እንደዚህ ይላል ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ያኛው ትርጉም የድሮ ትርጉም እንደዚህ ይላል እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ስንቶቻችን እኛ ሁላችን ነው የሚለው ከሙላቱ ከጉድለቱ አይደለም ከሙላቱ የተቀበል ነው ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ስለዚህ ዛሬ እኔና እናንተ የተቀበልነው ጸጋ ሙሉ አድርጎናል ሁሉ ቦታ ላይ ስንቆም ለተጠየቅነው ነገር መልስ የምንሰጥበት ፖቴንሻል አቅም ያ ደግሞ ራሱ የእግዚአብሔር አቅም በኔና በእናንተ ውስጥ አለ የእግዚአብሔር አቅም ወይም ደግሞ ይህ ጸጋ ሲሰጠን ኢየሱስ ክርስቶስ ጋር የሰራው ችሎታ እኔና እናንተ ውስጥም ይሰራል የማይሰራ ጸጋ አልተቀበልንም ግን ለጸጋው እውቅና አልሰጠንም ለዚህ ነው ቲቶ መጽሐፍ ላይ አለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ግን የዳነው ነው የተቀበለን የተቀበለ ነው ይህ ጸጋ ሁለት ሰው አይደለም የሚያድነው ነው ይህ ፀጋ ሶስት ሰው አይደለም የሚያድ ነው በሁሉ አቅጠጫ ፖቴንሻል አለው ዓለምን የማዳን ግን ይህ ጸጋ የሚሰራው ጸጋውን አውቆ ለተቀበለው ነው ዛሬም የዳንበት ጸጋ የሚያኖረን ጸጋ ራሱ ነው ስለዚህ ሌላ ስላላሰብነው ነው እንጂ ወይም የጸጋው መረዳት ስለሌለን ነው እንጂ ይህ ጸጋ አሁንም ሙሉ አድርጎናል ከሙላቱ የተቀበል ነው ምንም ጉድለት የለብንም ምንም እንከን የለብንም ስለዚህ የሚቀትለውን ዘመን አይተን እንዳንፈራ የሚያደርገው የተቀበልነው ጸጋ ነው እርግተኛ ነኝ ከጸጋ ውጭ ራሳችን ካየን ጉድለት ይሰማናል ለምን ሁል ጊዜ በሁሉ ቦታ ላይ መልስ ማግኘት ስለማንችል እንዳልኳችሁ ከሰው መካከል አንድ የለም አንድ የለም የሆነ ነገር ቢችል የሆነ ነገር ይጎድለዋል የእግዚአብሔር ጸጋ ግን ሙሉ አድርጎናል ይሆናችሁ ጸጋው ለሁሉ ነገር ይሰራል አንዳንድ ጊዜ እሺ አሁንም ከኢየሱስ ክርስቶስ ምሳሌን እንመልከት አንድ ጊዜ ግብር መክፈል ነበረበት አይደል ስለዚህ ጸጋው ከእግዚአብሔር አብ ጋር ብቻ አር ለሚያገናኙ ለተጠየቀው ለሁሉ ነገር መንፈሳዊ ኒድ ላለው መንፈሳዊ ኒድ ይሞላ ነበር ጸጋው አቅምኗ አደል አይደል ስለዚህ የስጋ ኒድ ላለው ለዛ ነገር ይሞላበታል በውስጣችን የተቀበልነው የእግዚአብሔር ጸጋ ምንንም ነገር መተርጎም ይችላል ስለዚህ ይህንን ግብር መክፈል አለበት ግብሩን ግን እንዳልኳችሁ ያጠራቀመው ገንዘብ የለም ኪስ ውስጥ ገንዘብ የለም የእግዚአብሔር ጸጋ ግን ሙላትን ማምጣት ይችላል የት ለተጠየቀበት ቦታ ሁሉ ስለዚህ በየቀኑ ከሳ ውስጥ ኦፍኮርስ አስታቴር እያወጣ ወይም የሚከፈለውን ገንዘብ እያወጣ አልኖረም በዛ ወቅት ላይ ግን የሚያስፈልገው ነገር ነበር ለሚያስፈልገው ነገር መልስ ማግኘት ነበረበት ኢየሱስ ስለሆነ ከግብር ውጭ በሚራክል አልኖረም ግብር ለሚያስፈልገው ነገር መክፈል ነበረበት ስለዚህ ከዛ አሳ ውስጥ ያንን አስታቴር አውጣ ለእኔም ለአንተም ኤክስፔክት የሚደረግብንን ነገር ክፈላሉ አለ ጸጋው አንሊሚትድ ነው በሁሉ አቅጣጫ አቅም የሚሆንን ነው በሁሉ አቅጣጫ ብርሃን የሚሆንን ነው ሌላ ደግሞ መጽሐፍ ቅዱሳችን ሲያስተምረን አንድ ቀን ኢየሱስ ክርስቶስ ሲያስተምር ብዙ ጊዜ ካስተማራቸው በኋላ እነዚህ ሰዎች ተርበዋል መብላት አለባቸው ተባለ አሁንም የሚያስፈልጋቸውን በሚያስፈልጋቸው ቦታ ላይ ሰዓት ላይ አምስት ሺህ ሰው መመገብ የሚችል ምንም አቅም የለም ማንም ሰው ቢጠራ እነሱ የሚያዩት ለእነዚህ ሁሉ የሚሆን ሱፐር ቢከፈት ወይም ቢታረድ እንደዚህ እንደዚህ አይነት ነገር እንዴት መሆን ይችላል ጸጋው ግን ይችላል ብቻ በጸጋው ላይ እንቁም ጸጋው በዛ ሰዓት ላይ ሙላታችን ነው በሁሉ ነገር በሁሉ አቅጣጫ ሙሉ አድርጎናል የማ የእግዚአብሔር ጸጋ ያለ ምንም ከን በተጠየቅንበት ሰዓት ለተጠየቅነው ነገር መልስ የሚሰጥ አቅም በኔና በእናንተ ልብ ውስጥ አለ የእግዚአብሔርን ጸጋ በዚህኛው አእምሯችን ልሚት አናድርገው አሁንም በሁሉ ነገር በሁሉ ቦታ የሚያስፈልገንን ሁሉ አግኝተን ከእኛ አልፎ ለበጎ ሥራ ሁሉ እንድንተርፍ እግዚአብሔር ጸጋውን ያበዛልናል ከዚህ ምንድን ነው የሚቀጥለው አመታችሁን እንዴት ነው መዋጀት የምትችሉት እንዴት ነው መዋጀት ያለብን ስለ መዋጀት ስንነጋገር በሁሉ ቦታ ላይ ፊት ማድረግ ነው የእኔ መልእክት ለእናንተ ዛሬ ያለኝ ይሄ ነው እኔ የወሰንኩት እሱን ነው የእግዚአብሔር ጸጋ ሙሉ አድርጎኛል በሁሉ ቦታ ላይ አልጎድልም ለተጠየቅኩት ነገር መልስ እሰጥ ዘንድ ወደ ጸጋው እመለከታለሁ። ዛሬ ለተጠየቃችሁት ዓለም እኮ ብዙ ነገር ትጠይቀናለች አለን ለዚህ በምድር ላይ እስካለን ድረስ ለሁሉ ነገር መልስ የሚሆን የእግዚአብሔር ጸጋ በኔና በእናንተ ውስጣል አንዳንድ ጊዜ የታመሙ ሰዎች ዛሬ ወደ እናንተ ቢመጣ ምን ታደርጋላችሁ ጸጋው ላይ ዲፔንድ ካላደረግን በስተቀር አይደል ግን ጸጋው ለእነሱ መፍትሄ የሚሆን በእኔና በእናንተ ውስጣል? እናንተስ በምታልፉበት ነገር ረዳት እንደሌለው ወይምስ እንደ ስጋ ካልኩሌት አድርገን ይሄ የሆነው ይሄ ስለሆነ ነው ይሄ ስለሆነ ይሄ ስለሆነ ወይስ ከዛ ያለፈ ነገር አለ በእኛና በእናንተ ማለት ለዚህ ነው ሰው ሲያብ አልፎ አልፎ ሲመራመር ተመራምሮ ኃጢያት ስላደረገ ነው እናቱ ነው አባቱ ነው ብሎ ጀመሩ አረ ወደ ኢየሱስ ጋር መጡና ይህ ሰው ነው የእናቱ ኃጢያት ነው ነው ለካ አምሮአችን ቢያስብ ቢያስብ ቤቱ ጋር ነው ፌል አደረኩት ብሎ ችግርን ቶሎ ተመራምሮ ችግሩን ማግኘት ከዛ እንደምናስበው ደግሞ ችግሩን ማግኘት አንድ የመፍትሄ ክፍል ነው ግን የፈለገ ችግሩን ተመራምረ ብናገኝ መፍትሄ ነው እንጂ እግዚአብሔር የሰጠን ስለ ችግሩ ምርምር አይደለም የሰጠን ስለ ኢየሱስ እናቱ አለ አባቱ የለ ሰው ሁሉ እሱ ግን ከሩቱ የሚያስፈልገው ሰውየው መዳን ነው እንጂ አይደል የሁላችሁ አጥያት ሲባል ይሄ ዚህ ሰውዬ የሚመስለኝ ወይም ደግሞ ኢየሱስ እርግጠኛ ሆኖ እናቱ ናት አባቱ ነው አላለ በቃ እግዚአብሔር ክብር ይገለጣል በምንድን ነው የሚገለጠው ሰውየው ተነስቶ በጉር ወክ በማድረጉ ትናንትና አንድ ቦታ ላይ እንደዚህ እያወራን ስለ እግዚአብሔር ሉዓላዊነት ከዛ እግዚአብሔር ሉዓላዊ ነው አሁን ነው ዲስከሽን ነው በጣም ኖርማል ዲስከሽን እና ከዛ እግዚአብሔር የክፉ ነገር ተባባሪ አይደለም ማላውቀው ብዙ ነገር አለ አልኩኝ ማላቀው አሁን ችግሩ ከየት መጣ አልመጣ አላውቅም እግዚአብሔር ሉዓላዊ ነው ሉዓላዊ የሆነው ባለፈውን ፓስተር እያስተማረን ነበር ሉዓላዊ ቢሆንም ሀሳቡን የራሱን ፍቃድ ቃሉን ጥሶ የሚሄዳ አምላክ አይደለም አረን ሁሉን ስለሚችል እግዚአብሔር ሁሉን አያደርግም እኛ ደግሞ አንድ ነገር እናውቃለን እግዚአብሔር መልካም ብቻ እንደሆነ አል እዚ ለአንድ ሰው መልካም ለአንድ ሰው ክፉ አይደለም በሆነ መልስ ስናጣ አይ እግዚአብሔር ሏላዊ ነው አንልም እናውቀዋለን የችግሩን መነሻ አናውቅም ብዙ ነገር ሊሆን ይችላል ስለ አባታችን ግን ማንም አይነግረን አደል ከአንድ ምንጭ ሁለት ነገር አይቀዳም ክፉ ነገር ከእግዚአብሔር አይደለም ተመራምረን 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 አንድ ነገር ደርሰናል። ኃጢአት የሆነ ቦታ ላይ ጀመረ የእነሱ ነገር ተገጫጭቶ የሆነ ነገር ይሆናል የቱ ጋር ነው ብትሉን ግን አናውቅም ስለ እግዚአብሔር ግን መልካምነት እናውቃለን ከዛ ብዙ ሰው ይህንን ቃል ስለሚሰበክም ታዲያ ይህ የእግዚአብሔር ክብር እንዲገለጥ ነው የተባለው ሰውዬ ስለዚህ ማለት እግዚአብሔር ነው መጀመሪያ እንደዛ ያደረገው ግን የእግዚአብሔር ክብር የተገለጠው ሰውየው ሽባ በመሆኑ ሳይሆን ተነስቶ ነው። ጸጋው የሚያደርገው አንተን ሽባ አድርጎ መፈወስ ሳይሆን በምንም ኬዝና መልስ ግን አለ የሚያስፈልገን ነገር ግን ጸጋው ጋር አለ ጸጋው የክፉ ነገር ምክንያት አይደለም ክፉ ነገር ከጸጋ አይጀምርም ጸጋ ሲባል ራሱ የሚያድን የተባለ ስለዚህ አሁንም እኔና እናንተ ብዙ ነገር ላናውቅ እንችላለን አንድ ነገር ግን እናውቃለን ስለ ችግራችን አንመራመርም ግን መፍትሄው በእኔና በእናንተ ውስጥ አለ ብዙ ነገር ባለማወቅ በምናምን ሊመጣ ይችላል ስለዚህ የቱ ጋ ነው ብዬ ከምፈልግ አሁን እዚህ ጋር ብርሃን አለ ጸጋው ጉልበታም ነው እንዴት ነው ጉድጓድ ውስጥ የገባሁት ትናንትና ትዝ ይለኛል የሆነ ዘር ክፉ ዘር ምናምን እያልኩ ሳይሆን እግዚአብሔር ከብርታቴ ጋር ነው ዘጠናዘጠኝና መቶ ጊዜ እግዚአብሔርን አልፈልግም ብል መቶ አንደኛው ጊዜ የሚቆጠርልኝ መቶ አንደኛው ነው ባለፈው ትዚላል ብሎ የሚጀምር አይደለም ልክ እንደዛው ዛሬ እኔና እናንተ ስለ ችግራችን ጥናት ማድረግ ሳይሆን ስለ ጸጋው ጸጋው ሙሉ አድርጎናል እስቲ ጸጋው ሙሉ አድርጎኛል በን ስለዚህ የሚቀጥለው ዘመናትን የምንዋጅበት የማንፈራበት ምክንያት ምን እንደሆነ እኮ አናውቅም በዛሬ የገጠማችሁ ነገር ነገ የገጠማችሁ ከነጎዳ የሚገጥማችሁ አናውቅም ስለሚገጥመን ነገር ሳይሆን ስለምንኖርበት ኃይል ግን እናውቃለን አደ የምንኖርበት ኃይል የእግዚአብሔር ጸጋ ነው ስለዚህ መጪ ዘመን ብራይት ሆኖ ይታየኛል ስለሚመጣው ስለሚስተካከለው ስለምናምን አይደለም ከሙላቱ ተቀብያለሁ ሁላችን ከሙላቱ ተቀበለና ስለዚህ የምንጠየቀው ምንም ነገር ቢኖር መልሱ በእኔና በእናንተ ውስጥ አለ ስለዚህ ነው ያዕቆብ ምዕራፍ አምስት ላይ ሲናገር እንደዚህ ማንም ጥበብ ቢጎድለው አለ ሳይጠራጠር በልቡ ሳይጠራጠር ሳይነቅፍ በልጊስና። የሚሰጠውን እግዚአብሔርን ይጠይቅ እሱም ይሰጠዋል ይላል ስለዚህ አሁን ስለሚጎለኝ ጥበብ አይደለም ምን የማስበው ሳይነቅፍ በልግስና የሚሰጥ የጥበብ ሁሉ ሙላት የሆነ እሱ ከኔ ጋር አለ ስለዚህ በተለያየ ምክንያት ከጥበብ ልጎድል እችላለሁ ስለ መጉደላ አይደለም ማስበው የማስበው ሳይነቅፍ በልግስና የሚሰጥ ሳይነቅፍ ይሄ ነው ብለሲንግ ምንም ነቀፌት አየለብንም ስለዚህ የሆነ ነገር ይታያችኋል የሚቀጥለው ነው ስለ ቁጥሩ አታስቡ ግን በቁጥር እንኖራለ እንዳልኳችሁ ቤት ኪራይም ሆነ እንትን የምትሉት እያንዳንዱ ነገር መንግስትም ካላንደር ይቀይራል እያንዳንዱ ነገር በዛ ውስጥ እንዳለን አስቡ ግን ከዛ በላይ የምኖርበትን ጥበብ አስቡ ምንም አይነት አዲስ ችግር የለም ምንም አይነት አዲስ ነገር የለም ግን በኔና በእናንተ ውስጥ የሚገለጥ የእግዚአብሔር ጸጋ አለ ራሳችንን ሊሚት አናድርገው በምን ባለን ነገር አኑወሰን ማንም ሰው ጥበብ ከጎለ እንዳያለቅስ ሳይመቅፍ በልግስና ይሰጣል ሁል ጊዜ በሁሉ ቦታ በቃ እችን ከያዛችሁልኝ ተዋቶልኛል የፈለግኩት መልእክት አንድ ነገር ነው ባለንበት ቦታ ሁልጊዜ ጊዜ በምንም ቦታ ስንሆን ይሄ ቃል ትዚህ በላችሁ ጸጋውን ያበዛልናል ስለዚህ ከራሳችን ሰርክ ልንውጣ ነው ማለት ነው ጸጋውን የሚያበዛልን ከእኛ እርካታ ሊያልፍ ነው ማለት ነው የገባን ነገር ለብዙዎች ሊሄድ ነው ማለት ነው ለምን የሚያስፈልገን ነገር አግኝተን ለበጎ ስራ ሁሉ እንድንተርፍ የእግዚአብሔር ሐሳብ እንድንተርፍ ነው ስለዚህ ልንተርፍ ነው ማለት ነው የሚቀጥለው ዘመን ከራሴ አስተሳሰብ ወጥቼ ለሚቀጥለው ሰው የማጠጣው ነገር አለ ይህንን የሚያደርግ የእግዚአብሔር ጸጋ በእናንተ ውስጥ አለ ኦቨርፍሎው የሚያደርግ የሚጨምር ከምን የተነሳ ከእግዚአብሔር ጸጋ የተነሳ ስለዚህ ስለ ስለምናልፍበት ስለ ነገር የምናይበት ሳይሆን አልፈን በቤተ ክርስቲያን እንደ ቤተ ክርስቲያን አልፈን የምናደርግበት መልእክታችን ከዚህ አልፎ ብዙ ሰው ስለሚያድን ብዙዎች የሚሰሙበት በእናንተ ውስጥ ያለው ማንኛውም መልካም ነገር ለብዙዎች የሚሄድበት ለተራቡት የሚሄድበት የእናንተ ዓላማማ በቃ ብቻ እርግጠኛ ሁኑ ምን በልባችሁ ላይ የእግዚአብሔር ጸጋ እንዳለ ባለፈው ተነጋገረ የእግዚአብሔር ቤት በጣም ደስ የሚለው እኔ ፕላን እንኳን የለኝም ለምትሉ ፕላንን የሚሰጥ መንፈስ ቅዱስ አለ አንድ የሆነ ድራማ ነው መሰለኝ አንድ ጊዜ እኔ ፕላኔ አለ ፕላን እንዲኖረኝ ነው ብሏል ሴትዮዋ ስለ ፕላን ስትነግር እኔ ግን አለ ወደፊት ፕላን ያለ ፕላን እንዲኖር አንድ ድገት ነው እግዚአብሔር ቤት ብቻ መሆናችሁ እርግጠኛ ይሁን እግዚአብሔር ጸጋ ለሁላችንም ነው ምንም ባዶ ነኝ ብትሉ እንኳን የሚያቀብላችሁ መንፈስ ቅዱስ ማነታችሁን የሚያሳውቅ በውስጣችሁ ምንም ፕላን የለኝም በቃ ዛሬ ብትጀምሩ ዛሬ አለምን መግዛት የምትችሉበት አቅም በእናንተ ውስጣ ስለዚህ ሁሉን ነገር ከስጋ አቅማችን ከሲቹዌሽን እንዳንነሳ ሁሉን ነገር ከጸጋው ተነስተን እናስብ ጸጋው ደግሞ አያስከፍለን